በተለያየ ጊዜ የእስልምና ሃይማኖትን የማይወክሉ ናቸው ብለን ነው የምናስበው። በእስልምና ሃይማኖት ስም የአብያተ ክርስቲያናትን የሚያስቸግሩ አሁን ብቅ ብቅ እያሉ እያየን ነው። ይሄ ደግሞ ተደጋጋሚ ጊዜ እየተደረገ ነው እና በየቦታው እየሄዱ የማስፈራራት የዛቻ ነገር እያደረጉ ታይቷል። ይሄ ዛሬ የጀመሩት ሳይሆን በመደጋገም ያደረጉት ነው። የዚህ በዚህ ድርጊታቸው ምንም አይነት ነገር ባለመደረጉ ምክንያት አሁን የደረሰውን ከፍተኛ ጥፋት አድርሰዋል። ባደረጉት እንቅስቃሴ በጎርዶን ከተማ ያለው የቃለ ሕይወት ቤተክርስቲያን ሙሉ በሙሉ ተቃጥሏል። በውስጡ የነበረውን ነገር በሙሉ ወድሟል። ይህም ብቻም አይደለም። ውድ ቤተሰቦቻችን፣ የእናንተው ሚዲያ በምሽቱ ወደ እናንተ ለማድረስና ብታደምጡት ብላ ከያዘቻቸው መንፈሳዊና ዓለማዊ ዜናዎች መካከል ሊደመጡ የሚገባቸው ናቸው ያልናቸውን ወሳኝ መረጃዎችን ይዘናል። ከያዝናቸው መካከል አበይት የሆኑትን በርዕሰ ጉዳይነት አስቀድመን እንጀምር። በነቢይ ሱራፌል ደምሴ ላይ ክስ ቀርቧል። ይህም ክስ ለአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቢቤ እንደቀረበም የተመለከት ነው። ነቢይ ሱራፌል ለደምሴ እንደሚታወቀው በበጎ አድራጎት ስራ ላይ መሰማራቱ የሚታወስ ነው። ከዚህ ቀደም እኛም እንደዘገብነው ከሆነ ከከንቲባ ቢሮ በተመራው የሊዝ ቦታ ላይ የህፃናት የአረጋውያን እና የጎዳና ልጆችን እየደጎመ እንደሚያቆያቸው ነበር። የዛሬው ክስም ከዚህ ጋር እንደተገናኘ ተመልክተናል። በቆይታችሁ የምታደምጡት የዕለቱ አበይት ጉዳያችን ነው። በሌላ በኩል በኦሮሚያ ክልል በወንጌላውያን አማኞች ላይ እየደረሰ ያለው ተደጋጋሚ ጭፍጨፋ፣ ተደጋጋሚ ጥቃት፣ የማምለኪያ አዳራሽን ማቃጠል፣ አማኙን መግደል ተጠናክሮ የቀጠለ ይመስላል። በአክራሪ ጽንፈኛ ቡድኖች ምክንያት በኦሮሚያ ክልል ወንጌላውያኑ ላይ እየደረሰ ያለው የግፍ ግፍ ሊቆም ይገባል የሚሉም በርካቶች ናቸው። ቤተ ክርስቲያኗን ከማቃጠል ይዞታዋን ከመንጠቅ አልፎም አማኞች ላይ ዘግናኝ ጭፍጨፋን ማካሄድ ሕግ ባለበት ሀገር ሀይባይ ላጣው የኢሊያ አባቦራ አማኞች እንድረስላቸው። ዛሬም አሳዛኝ ነገር ከወደ ኢሊያ አባቦራ ተሰምቷል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የፍትህና የነፍስ አድን ጥሪ ማቅረባለች። በቆይታችሁ ትሰሙት ዘንድ ይዘነዋል። በምድራችን ያለው ክፋት አሰራር እየተራቀቀና እየከፋ ይገኛል። ዛሬ በዓለማችን በየሰዓቱ ከ600,000 በላይ ሰዎች እየተሰወሩ ባሉበት ወቅት ይህ መረጃ መውጣቱ አስጊ እንደሆነም እየተነገረ ይገኛል። ሁሉንም መርምሩ ያለው ጌታ ኢየሱስ ክርስቶስ እንደ ቃሉ መርምረን የምንከተለው ሰውን ዘላለማዊ የማድረግ ስራ ተግባራዊ ሊደረግ ነው። እናስደምጣችኋለን። ለተወሰኑ ደቂቃዎች አብራችሁን ስትቆዩ እኚህንና ሌሎች መረጃዎችንም ይዘናልና የምናስደምጣችሁ ይሆናል። ሰላምና ጤና በያላችሁ ችሁበት የዓለም ስፍራ ሁሉ የበዛ ይሆን ዘንድ የምንመኝላችሁ ውድ የእናንተው ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ ሁሌም እንደምንለው እንደ አማኝ ወንጌላዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ ሰው ልጅም ዓለም አቀፋዊ የሆኑና ልታደምጧቸው የተገቡ ናቸው ያልናቸውን መረጃዎች በቅደም ተከተል አሰባጥረን ወደ እናንተ ወደ ውድ ቤተሰቦቻችን ልናደርስ በሰዓታችን ተገኝተናል። ወዳችሁና ፈቅዳችሁ ልታደምጡን ቤተሰብ ሆናችሁ ከእኛ ጋር ለዘለቃችሁና ለምትዘልቁ ሁሉ ልባዊ አክብሮታችንን እንካችሁ እያልን ለቻናላችን አዲስ የሆናችሁ ደግሞ ቻናላችንን ሰብስክራይብ በማድረግና የደወል ምልክቱን በመጫን ቤተሰብ እንድትሆኑ በክብር እየጋበዝን ላይክ፣ ሼር እና ኮመንትም እንድታደርጉልን በትህትና እየጠየቅን ወደ ዕለቱ ዝርዝር መልእክቶቻችን አልፈናል። በድጋሜ እስከ ፍጻሜያችን ድረስ ቆይታችሁ ከኛ ጋር ይሆን ዘንድ በአክብሮት ጋበዝን። በምድራችን ያለው የክፋት አሰራር እየተራቀቀና እየከፋ ይገኛል። ከዚህ ቀደም ለመዘገብ እንደሞከርነው የሰው ልጅ ቴክኖሎጂ በሚል ሽፋን ሰው ሰራሽ የተዋልዶ መንገድን ለመፍጠር ተጣጥሯል። በተጨማሪም የቀደመው እባብ አዳምንና ሔዋንን ባሳተበት እባባዊ መንገድ ዛሬም ከሮቦት ጋር በማዳቀል የሰው ልጅን ዘላለማዊ የማድረግ አጀንዳው ኖህ ሐራሪ በተባለ ምድራዊ ወኪሉ አማካኝነት ብቅ ብሏል። ይኸውም ክርስቶስ የሞተለትን የሰው ልጅ በማሳት ዳግም ወደ ዘላለም ሞት ጥሪ እያደረገ ይገኛል። ዛሬ ደግሞ እጅግ የከፋውን ሀሳብ ነው ይዞ የመጣው። ዘመኑን መርምሩ እንደተባለው ይህንን የከፋ አጀንዳ እንገልጠዋለን። ሰሞኑን በማህበራዊ ትስስር ገጾች ላይ እየተዘዋወረ የሚገኝ የእግዚአብሔርን ትዕግስት የሚፈታተንና የሚያሳዝን ሆኖ አግኝተነዋል። ይህም የከበረውን በእግዚአብሔር አምሳያ የተፈጠረውን ሰው አሊያም ጤነኛ አካል ያለውን ሰው ጭንቅላት በማስወገድ ሊሞት የተቃረበን ሰው በሽተኛ አካሉን
በማስወገድ የጭንቅላት ንቅለ ተከላ ማድረግ ነው። እንደ ኖ ሐራሬ ሁሉ ሐሺም አንጋሊ ዝርያው ከፊሊፒን በሚመዘዘው የሃርቫርድ ዩኒቨርሲቲ ፕሮፌሰር አማካኝነት በ2030 እውን ለማድረግም ቀጠሮ ተይዞለታል። የዚህ ቴክኖሎጂ ተጠቃሚዎች ተብሎ የሚጠበቁ ባለሀብቶች፣ ታዋቂ ሰዎችና ስመገናና የሆኑ ሀያላን ይገኙበታል ተብሎም ተገምቷል። እኚህ ሰዎች ጭንቅላት በመለዋወጥ ብቻ ለዘላለም የመኖር ምኞት ይኖራቸዋል ተብሎ ይታሰባል። ለዛሬ በዓለማችን በየሰዓቱ ከ600,000 በላይ ሰዎች እየተሰወሩ ባሉበት ወቅትና ይህ መረጃ ከተሰማበት ጊዜ አንስቶ ቀደም ሲል የነበረው አሃዝ በከፍተኛ መጠን እንደዚሁ ሊያሻቅብ ይችላል ተብሎም ተፈርቷል። ወደ ሌላኛው መረጃችን ስናልፍ ደግሞ ከዚህ ቀደም በሰራነው ዘገባ በኢሌ አባቦራ አንዲት ቤተክርስቲያን ላይ በግፍ በተደረገ ጭፍጨፋ ምዕመናን መደብደባቸውን፣ ቤተክርስቲያኗ መቃጠሏንና በርካታ ንብረት መውደሙን ወደ እናንተ ማድረሳችን ይታወሳል። ይህቺ ቤተክርስቲያን በኦሮሚያ ክልል ኢሌ አባቦራ ዞን ጎርዶማ አካባቢ የምትገኝ የቃለ ሕይወት ቤተክርስቲያን ስትሆን ሆን ተብሎ ታቅዶና ታስቦበት በአንዳንድ የመንግስት መዋቅር ላይ ተቀምጠው የወንጌል አማኞች ላይ ሃይማኖታዊ ጥላቻ ባላቸው ግለሰቦች አስተዳደራዊ ሽፋን እየተሰጣቸው በ18/9 2016 ማለትም በዕለተ እሁድ በአምልኮ ላይ እያሉ የጸሎት ቤት ውስጥ ገብተው ምዕመናንን በአሰቃቂ ሁኔታ ከጨፈጨፉ በኋላ የጸሎት ቤቱንም አቃጥለውታል። ሕግ ባለበት ሀገር ተደጋጋሚ ጭፍጨፋ፣ ተደጋጋሚ ጥቃት በወንጌል አማኞች ላይ እየተፈጸመ መሆኑ ታውቆ መንግስት አጥፊዎች በሕግ እንዲጠየቁ በማድረግ ሕገ መንግስታዊ ስርዓቱንና የሃይማኖትና የእምነት ነጻነትን ሊያስከብር ይገባል የሚሉም በርካቶች ናቸው። ይህንኑ ተከትሎ ነው የኢትዮጵያ ቃለ ሕይወት ቤተክርስቲያን የፍትህና የነፍስ አድን ጥሪ ያቀረበችው። በኢሌ አባቦራ ጎርደም ዲቻኖ ተከላ ጣቢያ የምትገኘው ቃለ ሕይወት ቤተክርስቲያን የደረሰባትን ጥቃት አስመልክቶ የፍትህና የነፍስ አድን ጥሪ ቀርቧል። ቤተክርስቲያኒቱ ከ3 ዓመት በፊት ህጋዊ ግዢ ተፈጽሞ አገልግሎት ስትሰጥበት በነበረው ዲቻኖ ተከላ ጣቢያ በአክራሪ ጽንፈኛ ቡድኖች በመተባበር ክስ ተመስርቶባት በወረዳው ግምድል ፍርድ ቤት ሲሰጥባት በይግባኝ ወደ ዞን ፍርድ ቤት ጉዳዩ አቅንቶ ቤተክርስቲያኒቱ ፍትህ አግኝታና ተፈርዶላት የዞኑ ፍርድ ቤት ከቀኑ 10 ሰዓት ውሳኔ ከማስተላለፉ በዚያኑ ዕለት የተደራጁ አክራሪ ጽንፈኛ ቡድኖች ሚያዝያ 24 ቀን 2016 ዓ.ም በዕለተ ሐሙስ ከዞኑ ፍርድ ቤት ብያኔ ከአንድ ሰዓት በኋላ ከቀኑ 11 ሰዓት በቤተክርስቲያኒቱና ባላት ንብረት ሁሉ ላይ ውድመት አድርሰዋል። በዚህም የቤተክርስቲያኒቱ የማምለኪያ አዳራሽ ሙሉ ለሙሉ በእሳት አቃጥለዋል። የቤተክርስቲያኒቱ የአምልኮ መገልገያ ቁሳቁስ፣ የድምጽ ማጉያ ወንበሮች፣ ሳጥኖች፣ የመዘምራን አልባሳት ተቃጥሏል፣ ወድመዋል። በአካባቢው በሚገኙ ሌሎች አጥቢያዎች ላይ ዛቻና ማስፈራሪያን በማድረስ በኮንፈረንሶች ላይ ሁከትን በመፍጠር የቤተ ክርስቲያን መሪዎችን በማሰር በምዕመናን የመኖሪያ ቤቶች ላይ ድንጋይ በመወርወር ሰላምን በማንሳት እነዚህና የመሳሰሉ ጥቃቶችን እየፈጸሙ ይገኛሉ። በሌላ በኩል ከዚህ በተጨማሪ የኢሌ አባቦራ ዞን ጊዜያዊ የማምለኪያ አዳራሽ ሰርተው እንዲያመልኩ የሰጠውን በመቃወም ግንቦት 18 ቀን 2016 ዓ.ም ምዕመኑ በአምልኮ ላይ ያለ አክራሪው ጽንፈኛ ቡድን ወደ ጊዜያዊ የአምልኮ አዳራሽ ዘልቆ በመግባት ድምጽ በሌላቸው መሳሪያዎች በመጠቀም በምዕመናን ላይ በፈጸሙት ጥቃት ከባድ የአካል ጉዳት በመድረሱ በመቱ ሪፈራል ሆስፒታል በሕክምና ላይ ይገኛሉ። በመጨረሻም የምንነግራችሁ ግን እዚህ ቦታ ላይ ደረጃውን የጠበቀ የማምለኪያ ስፍራ እንደምንሰራ ነው። ጠፉ ሲባሉ በስተው እንደምታያቸው ልናረጋግጥላችሁ እንወዳለን ብለንም ነበርኛ። እንዳልነውም ይህችን ቤተክርስቲያን መልሶ ለማቋቋም ድጋፍ የማሰባሰብ ሂደት መጀመሩን ተመልክተናል። የወደመውን የማምለኪያ ስፍራ ከነበረው በተሻለ መልኩ እንዲገነባም ጥሪ ቀርቧል። ቤተክርስቲያኗን መልሶ ለማቋቋም የሚደረገውን ጥረት በመደገፍ ከጎናቸው መሆን የምትሹ ቅዱሳን ከላይ ባለው አካውንት የአቅማችሁን ታደርጉ ዘንድም ጥሪ ቀርቧል። የፍትህና የነፍስ አድን ጥሪ በማድረግ መልእክታቸውን ያስተላለፉት ደግሞ ቄስ ደረጀ ጀንበሩ ተከታዩን ብለዋል። አድምጠን ከኔ ጋር ተመልሰን የምንገናኝ ነው የሚሆነው። ሁሉ አስቀድሜ ቅዱሳን በሙሉ መላው የኢትዮጵያ ሕዝብ እንኳን ለዚህ ጊዜ ያበቃችሁ ለማለትና በካውንስሉ እና በራሴ ስም ሰላምታ ለማቅረብ እወዳለሁ። የዛሬ ዋናው ዓላማ ይህንን መግለጫ ማብራሪያ መስጠት ያስፈለገው በጎርዶም ዲቻኖ ቃለ ሕይወት ቤተክርስቲያን ላይ የተፈጸመውን ሕገወጥ ድርጊት በማውገዝ ነው። በተለይም በኦሮሚያ ክልል በኢልባቦር ዞን ውስጥ የሚገኝ ነው። ጎርዶም ከተማ እና አካባቢው በተለያየ ጊዜ የእስልምና ሃይማኖትን የማይወክሉ ናቸው ብለን ነው የምናስበው። በእስልምና ሃይማኖት ስም
የአብያተ ክርስቲያናትን የሚያስቸግሩ አሁን ብቅ ብቅ እያሉ እያየን ይሄ ደግሞ ተደጋጋሚ ጊዜ እየተደረገ ነው እና በየቦታው እየሄዱ የማስፈራራት የዛቻ ነገር እያደረጉ ታይቷል። ይሄ ዛሬ የጀመሩት ሳይሆን በመደጋገም ያደረጉት ነው። የዚህ በዚህ ድርጊታቸው ምንም አይነት ነገር ባለመደረጉ ምክንያት አሁን የደረሰውን ከፍተኛ ጥፋት አድርሰዋል። በእኛ በኩል የእስልምና ሃይማኖትን ይወክላሉ ብለን አናስብም፣ ምክንያቱም አብሮ የኖረ ህዝብ እንደሆነ ስለምናቅ ነው። ለዚህ የጎርዶም ዲቻኖ ቃለ ህይወት ቤተክርስቲያን ሚያዝያ 24 ቀን የቤተክርስቲያኒቱን ህጋዊ አይደላችሁም ተብሎ ተፈርዶባቸው ነበር በወረዳው። ያንን መሰረት በማድረግ አቤት ብለው እንደገና ወደ ኢልባቦር ዞን ከፍተኛ ፍርድ ቤት ወስደው የዞኑ ከፍተኛ ፍርድ ቤት ህጋዊ እንደሆነች ያንን ወሰነ ሚያዝያ 24 ላይ። ይህን ምክንያት በማድረግ በየጊዜው ሲያስቸግሩ ነው የቆዩት። ምክንያቱም ፍርድ ቤቱ የወሰነው ውሳኔ ልክ አይደለም ብለው በጉልበት የሚፈልጉትን ነገር ለማስከበር የተሄደበት አቅጣጫ ነው። ይሄ በማንኛውም ሁኔታ ተቀባይነት የለውም። በተለይ በአሁኑ ጊዜ ነፃነት፣ ሁሉም ሃይማኖቶች በእኩልነት በሚስተናገዱበት ሰዓት፣ መስተናገድም ባለበት ጊዜ ላይ ሆነን አንዱ በሌላው ላይ ተጽዕኖ የሚያደርግበት ህጋዊ ከለላ ድጋፍም የለም እና ያንን የፍርድ ቤቱን የዞኑ ፍርድ ቤት ወረዳ ላይ እነሱ አስወሰኑ እና ወረዳው ላይ ደግሞ በተጽዕኖ እንደሆነ ግልጽ ነው። ያንን ዞኑ ፍርድ ቤት ባለው ኃላፊነት አይቶ የራሱን ውሳኔ አድርጓል። ህጋዊ አካሄድን ከመከተል ውጭ አጉል በጉልበት የሚደረጉ ነገር አጥፊዎች እንደሆኑ ከዚህ በፊት አይተናልና አሁን እነዚህ ጥቂት ወገኖች በጉልበትና በኃይል የዞኑን ፍርድ ቤት ውሳኔ ለማስቀየር ምዕመናኑንም ለመግደል ለማጥፋት ባደረጉት እንቅስቃሴ በጎርዶም ከተማ ያለው የቃለ ሕይወት ቤተክርስቲያን ሙሉ በሙሉ ተቃጥሏል። በውስጡ የነበረውን ነገር በሙሉ ወድሟል። ይህም ብቻም አይደለም፣ አንዳንድ ቦታ ላይ ደግሞ እየሄዱ ሌሎቹ ሰላም እንዳያገኙ ረፍት እንዳይኖራቸው ከፍተኛ ማስፈራሪያና ዛቻ እያደረሱባቸው ነው። ይሄ በዚህ እንዳለ በጣም የሚያሳዝነው በአምልኮ ላይ በነበሩበት ሰዓት ገብተው እዚያ የተሰበሰቡትን ምዕመናን በሙሉ ደብድበው ብዙ ከፍተኛ ጉዳት አድርሰው አሁን ብዙዎቹ በሆስፒታል ውስጥ እያገገሙ ይገኛሉ። መንግስት ባለበት ሀገር ምድር፣ ህግ በሚከበርበት ሀገር ውስጥ ሆኖ የዚህ አይነት ጉልበተኛነት እና በሃይማኖት ስበብ የሚደረገውን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል አጥብቆ ይቃወማል። ይሄም ብቻም ሳይሆን በአስቸኳይ ሊቆም ይገባል ብለን አቤት ማለት እንፈልጋለን። በተለይም የኦሮሚያ ክልል ክልላዊ መንግስት ይሄንን አፋጣኝ እርምጃ ወስዶ ያስተካክላል ብለን እንጠብቃለን። ምክንያቱም በክልሉ ውስጥ አልፎ አልፎ የተፈጠሩ ችግሮች እንደነበሩ እናስታውሳለን። አሁን ግን በአንጻራዊነት በመልካም ሁኔታ ላይ እምነታችንን በሰላም እያካሄድን ባለበት ሁኔታ ነው እነዚህ ግለሰቦች ተነስተው የእስልምናን ሃይማኖት ከለላ አድርገው ይህን ከፍተኛ ጥፋት ያደረጉ። ስለዚህ የወደመው የተቃጠለው ንብረት እንዲተካልን፣ እንደዚሁም ደግሞ ወንጀለኞች በህግ ፊት ቀርበው አስተማሪ የሆነ ማያዳግም እርምጃ እንዲወሰድ በአስቸኳይ እንጠይቃለን። መላው የኢትዮጵያ ህዝብ ይህንን አይነት ድርጊት መቃወም ይኖርበታል ብለን እናምናለን። በማንም ላይ ይፈጸም ህገወጥ ነገር ህገወጥ ነው ብለን ሁላችንም መቃወም አለብን ብዬ አምናለሁኝ። ውድ ቤተሰቦቻችን፣ በኢሌ አባቦራ የደረሰውን አደጋና በምዕመን ላይ የተከሰተውን ጉዳት ተከትሎ በርካቶች መንግስት አፋጣኝ ፍትህን እንዲሰጥ ጥያቄ እያቀረቡ ነው የሚገኙት። እኛም ለቤተ ክርስቲያኗ ፍትህን እንጠይቃለን። ይህ ቪዲዮ ሌሎች ጋር ደርሶ ለውጥን እንዲያመጣና ፍትህ በደንብ እንዲጠየቅበት እናንተም ሼር አድርጉ እንላለን። ቤተ ክርስቲያኗን ለመርዳትም ከላይ በተቀመጠው አካውንት የአቅማችሁን እያደረጋችሁ የበረከቱም ተካፋይ ትሆኑ ዘንድ ጋብዘናል እያለን ወደ ቀጣዩና ወደ መጨረሻው መረጃችን እንለፍ። በነቢይ ሱራፌል
ላይ የስም ማጥፋት ዘመቻ ወይስ እውነተኛ ክስ የሚለውን ጉዳይ እናንሳ። ነቢይ ሱራፌልን ለክስ ያቀረበው መረጃ እንደወረደ ይህንን ይመስላል። ለክብርት የአዲስ አበባ ከተማ ከንቲባ ይድረስ ይላል ደብዳቤው ሲጀምር። ሱራፌል የነገደው በእነኚህ ህጻናት ነው። ህጻናቶቹ ከቀረጻ ከአንድ ወር በኋላ የተበተኑ ናቸው። ኬፋ ሚደቅሳ በበላበት የሚጮህ ነጋዴ ነው። በማዕከሉ ከጥበቃዎች ውጪ አንድ የጎዳና ልጅ የለም። በፋውንዴሽን ስም በተረከበው ይዞታ አንድ ጎዳና ተዳዳሪ የለም። ወደ ስራ እገባለሁ ያለው በወንጌል አገልጋይ ስም ነግዶ መሆኑ ይታወቅ። ሰውየው ከእንግዲህ ሰውዬ በሉኝ፣ ጸጋውን መሸከም አልቻልኩም፣ ቀድሞም የለኝም ብሏል። ይሄ ጥቅም ያወረው ኬፋ ደግሞ እሁድ በፕሪንስ ቸርች እንዳትቀሩ ይላል። ሁላችሁም እንደሰማችሁት የጎዳና ተዳዳሪዎችን ከጎዳና አንስቼ አኖራችኋለሁ ብሎ በአንድ ምሽት ቪዲዮ ቀረጻ አካሂዶ፣ ነገር ግን ቀረጻ ያካሄደባቸውን ህጻናት መልሶ በወሩ ጎዳና የጣለ ሰው ነው። ቀድሞም አሁንም ሙሉ መረጃ ደርሶናል፣ አሁንም እየተላከልን ነው። በቀን 500 አረጋውያንን የሚመግብ ማዕከል እንዲሁም ጎዳና ተዳዳሪዎችን በማንሳት ንጹህ ማረፊያና ምግብ የሚያገኙበት የምገባ ፕሮጀክት በሚል ክብርት የአዲስ አበባ ከተማ ከንቲባዋን አምታተው ሱራፌልና ባለቤቱ መክሊት በአዲስ አበባ ትልቅ የሄክታር መሬት ተረክበውና ህጻናቶችንም ሲመግቡ አሳይተው ከንቲባዋም ምረቃ ላይ ተገኝታ ስትመርቅ ተመልክታችሁ ነበር። ያ ሁሉ ግን የፎቶ ቀረጻ እንጂ ከአንድ ወር በኋላ ሁሉም ህጻናት፣ አረጋውያን ወደ ጎዳና እንዲመለሱ ተደርጓል። በመሆኑም የሚመለከተው የአዲስ አበባ መስተዳድር አካላት በዚህ ዙሪያ የተደረገውን ማጭበርበርና በአሁኑ ሱራፌልና መክሊት በተረከቡት ማዕከል ከጥበቃ ሰራተኞች ውጪ አንድም የጎዳና ተዳዳሪ ህጻናትም ሆኑ አረጋውያንን እንደሌሉ በማየትና በመረዳት እነኚህ ሰዎች አላግባብ በወሰዱትና በህጻናት ስም ስለሚያደርጉት ንግድ አግባብ የሆነውን እንዲያደርጉ እንፈልጋለን። አዳነች አቤቤ ከበቂ በላይ የሆኑ ሙሉ መረጃዎች ደርሰውናል፣ በእጃችን አለ የሚለው ከሳሽ የክሱን ማስረጃ ግን ማቅረብ አለመቻሉን ብንመለከትም መረጃውን አጣርተን በሌላ መሰናዶ የምንገናኝ ይሆናል ለማለት እንወዳለን። ውድ የእናንተው ሚዲያ ዩቲዩብ ቻናላችን ቤተሰቦች፣ እነሆ በዕለቱ ብታደምጧቸው ያልናቸውን ሀገራዊና መንፈሳዊ መረጃዎች ባደመጣችሁት መልኩ አጠናክረን ወደ እናንተ አድርሰናል። ሁሌም ትኩስ አዳዲስና ወቅታዊ የሆኑ መንፈሳዊና ዓለማዊ መረጃዎችን እንዲሁም ትንቢታዊ መልእክቶችን ለማድመጥና ለመከታተል ደግሞ የእናንተው ሚዲያ ዩቲዩብ ቻናላችንን ያልተወዳጃችሁ የዩቲዩብ ቻናላችንን ሰብስክራይብ በማድረግና የደውል ምልክቱን በመጫን ትወዳጁን ዘንድ በአክብሮት እየጠየቅን ሀሳብ አስተያየታችሁ ብርታታችን ነውና ሀሳብ አስተያየታችሁንም የኮመንት መስጫ ሳጥኑ ላይ አስቀምጡልን። እንዲሁም ደግሞ መረጃዎቻችን በተለይ ትንቢታዊ መልእክቶቻችን ለሌሎች ወዳጆቻችሁ ደርሰው ለውጥን እንዲያመጡና እንዲጸለይባቸው ሼር ማድረጋችሁን አትርሱ፣ ላይካችሁም ያበረታናል እያለን የሰዓቱን የመረጃ ወጃችንን በዚሁ እናብቃ። በሌሎች ትኩስ አዳዲስና ወቅታዊ የሆኑ ሀገራዊና መንፈሳዊ መረጃዎች እንዲሁም ትንቢታዊ መልእክቶች በድጋሚ እስክንገናኝ ድረስ ሰላማችሁ በያላችሁበት የዓለም ጥግ ሁሉ እጅጉን የበዛ ይሆን ዘንድ እየተመኘን ተሰነባ በትን ሰላም ለሀገራችን፣ ሰላም ለሕዝቦቿ ይሁን። ፈጣሪ እግዚአብሔር ኢትዮጵያንና ሕዝቧን አብዝቶ ይባርክ።